የኢትዮጵያ ወዳጅ አድማጮቼ ይህ የመብራቱ ቲዩብ የለተ አርብ ካቲት 18 2014 ዓ.ም የዜና ሰዓት ነው። በኢትዮጵያ ሀገራችንና በዓለም ላይ ያሉ ሁነቶችን እየቀርብ ያለው በአክብሮት ተከታተሉ ዘንበተትና ጠይቃለሁ። ዩክሬን ያሉ ኢትዮጵያውያን ጀርመን ለሚገኘው ኤምባሲ እንዲያሳውቁ ተጠየቀ። ዩክሬን ውስጥ ጦርነት መቀስቀሱን ተከትሎ በአገሪቱ በትምህርት ላይ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ካሉበት ቦታ ከመንቀሳቀሳቸው በፊት ጀርመን ለሚገኘው የኢትዮጵያ ኤምባሲ እንዲያሳውቁ ተጠየቁ። በአሁኑ ወቅት በዩክሬን የሚገኙ ኢትዮጵያውያን ወደ ፖላንድ ድንበር አቋርጠው መግባት እንዲችሉ ከፖላንድ ውጭ ጉዳይ ሚኒስቴር ጋር በመነጋገር በመጻጻፍ ማስፈቀድ መቻሉን በጀርመን የኢትዮጵያ ኤምባሲ ገለጸ። በመሆኑም በዩክሬን የሚኖሩና ወደ ድንበር ጉዞ በማድረግ ላይ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ተማሪዎች በተቻለ ፍጥነት ወደ ሀገሪቷ ግዛት እንዲገቡና ወደ ኢትዮጵያ እንዲጓዙ ኤምባሲው አሳስቧል። ዜጎቹ ችግር እንዳይገጥማቸው በቅርበት እየተከታተለ መሆኑን ኤምባሲው በመረጃው አሳውቋል። የኦሮሚያ ክልል መንግስት ለወልቃይት ጠገዴ አማራ ወጣቶች በፍቼ ከተማ አቀባበልና የምሳ ግብዣ አድርጎላቸዋል። የወልቃይት ወጣቶች ኦሮሚያ ክልል ፍቼ ከተማ ሲደርሱ የከተማው አስተዳደር የሥራ ኃላፊዎች እና አባገዳዎች የእንኳን ደህና መጣችሁ አቀባበልና የምሳ ግብዣ አድርጎላቸዋል። ወንድም የአማራ ህዝብ የኦሮሞ ደም የኔ ደም ነው ብሎ ግንባሩ ለጥይት የሰጠው በለውጡም ከኦሮሞ ህዝብ ጋር አብሮ ከጎኑ ቆሞ መሆኑን በዚህ አቀባበል ላይ ተነስተዋል። ወጣቶቹ በአማራ ክልል በጎንደርና ጎጃም የነበራቸውን ቆይታ አጠናቀው በዛሬው ዕለት ወደ ሸዋ ያቀኑ ሲሆን የአማራ ወጣቶች በዚህ ሳምንት እየተካሄደ በሚገኘው የታሪካዊና የቱሪዝም ስፍራዎች ጉብኝት እና የወንድማማችነት መርሃ ግብር ደብረ ብርሃን የሚደርሱ ይሆናል። ደብረ ብርሃን ከተማ ሲደርሱም ልዩ ልዩ መርሃ ግብሮች እንደሚከናወኑ ከአማራ ብልጽግና ፓርቲ የማህበራዊ ትስስር ገጽ ያገኘነው መረጃ ያመለክታል። የኔዘርላንድስ ኩባንያ የእንስሳት ሀብት ልማት ፕሮጀክት በመጀመር በኢትዮጵያ የሚገኙ የእንስሳት ባለሀብቶች እንደሚደግፍ አስታወቀ። አምባሳደሯ ሂሩት ዘመነ በትናንትናው ዕለት በዓለም ከ40 አገራት በላይ የሚንቀሳቀሰውንና ፒኮሎኒ ሺፕተፐርስ የተሰኘው የኔዘርላንድ ኩባንያ የንግድ ዳይሬክተር ሚስተር ጆሮም ቢጀርን በጽህፈት ቤታቸው ተቀብለው በአዲሱ የእንስሳት ፕሮጀክት ዙሪያ አነጋግረዋቸዋል። በሳውዲ አረቢያ በእስር ላይ የሚገኙ ኢትዮጵያውያን በአጭር ጊዜ ውስጥ ወደ ሀገራቸው ለመመለስ ከሀገሪቱ መንግስት ጋር በቅርበት የተሰራ መሆኑን በሳውዲ አረቢያ የኢትዮጵያ ኤምባሲ አስታወቀ። በሳውዲ አረቢያ የሚገኙ የኢትዮጵያ ባለሙሉ ስልጣን አምባሳደር ሌንጮ ባቲ ለኢትዮጵያ ፕሬስ ድርጅት እንደገለጹት በተለያየ ምክንያት በህገወጥ መንገድ ወደ ሳውዲ አረቢያ ገብተው ለእስርና ለእንግልት የተደረገው ኢትዮጵያውያን በአጭር ጊዜ ውስጥ ወደ ሀገራቸው ለመመለስ የኢትዮጵያ መንግስት ከሳውዲ አረቢያ መንግስት ጋር በቅርበት እየሰራ ነው ብለዋል። ከሳውዲ የሚመለሱ ዜጎች በተመለከተ ከተመለሱ በኋላ ችግር እንዳይወርቁ በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር የሚመራ ኮሚቴ ተቋቁሞ ከክልሎቹ ጋር ወደ ስራ ተገብቷል ብለዋል። በእሳቸው የሚመራው በሳውዲ የሚገኘው የኢትዮጵያ ኤምባሲ ሰራተኞች ያካተተው ኮሚቴ በጉዳዩ ዙሪያ ከሳውዲ አረቢያ መንግስት ጋር በቅርበት እየሰራ መሆኑን ገልጸዋል። የኢትዮጵያና የሳውዲ ግንኙነት ረጅም ዓመት ያስቆጠረ ግንኙነት በመሆኑ ኢትዮጵያውያን ከጥንት ጀምሮ ለሃይማኖት እንቅስቃሴ፣ ለትምህርት፣ በስራ ምክንያት ወደ ሳውዲ አረቢያ ጉዞ ሲያደርጉ መቆየታቸውን ያወሱት አምባሳደሩ አሁንም በሳውዲ አረቢያ ለስራትና ለእንግልት የተዳረጉ ኢትዮጵያውያን ለተመሳሳይ ዓላማ ከአዲስ አበባ እስከ ሳውዲ የመን ድረስ ኔትወርክ በዘረጋ ደላላዎች ተታለው በህገወጥ መንገድ ወደ አገሪቱ እየገቡ መሆናቸውን ጠቁመዋል። ለዜጎቻችን እስራት መነሻ የሆነው በንጉሱ ሳልማን ቢን አብዱልአዚዝ የሚመራው አዲሱ የሳውዲ አረቢያ መንግስት አገሪቱን ለማዘመን ብሎም በርካታ የስራ ዘርፎችን በሳውዲ ዜጎች እንዲሸፈን አዲስ ስራ ይዘው መምጣታቸው ነው ያሉት አምባሳደሩ ከሌሎች ሀገር ወደ ሳውዲ አረቢያ የሚሄዱ ሰራተኞች በህግ አግባብ በተሟላ ሰነድ ብቻ በአገሪቱ መስራት አለባቸው የሚል ገደብ በመቀመጡ ምክንያት መሆኑን ጠቅሰዋል። ኢትዮጵያ
የኢትዮጵያ መንግስት በብዙ ጥረት ውስጥ ሆኖ በከሳውዲ መንግስት ጋር በመነጋገር እስከ ቅርብ ጊዜ ድረስ 42000 የሚጠጉ ዜጎችን ወደ ሀገር ቤት መመለሱን አምባሳደሩ አስታውቀዋል። በአሁኑ ወቅትም ዜጎቹ ወደ ሀገራቸው እስኪመለሱ ድረስ የሳውዲ መንግስት የዓለም አቀፉን የእስረኞች አያያዝ መብት በማክበር በእስር ቤት ቆይታቸው አስፈላጊው ድጋፍ እንዲደረግላቸው ኤምባሲው በቅርበት እየተከታተሉ መሆኑን ገልጸዋል። በህጋዊ መንገድ ወደ ሳውዲ ለሚሄዱ ተመዝግበው ነገር ግን የተፈጠረውን ችግር ፈርተው የቀሩ ወገኖችም መሄድ እንደሚችሉ አምባሳደር ሌንጮ ጠቁመዋል። ጠቅላይ ሚኒስትር አብይ አህመድ ከሰሞኑ ለህዝብ ተወካዮች ምክር ቤት በሰጡት ማብራሪያ አንዳንድ ዜጎች ፓስፖርት የላቸው መሆናቸው፣ አንዳንዶቹ ደግሞ ኢትዮጵያዊ መሆናቸው ማረጋገጥ አለመቻሉን፣ እንዲሁም የሰለጠኑ ገዳዮች ከዜጎች ጋር ተቀላቅለው እንዳይገቡ ጥርጣሬ መሆኑን በሳውዲ አረቢያ በእስር ላይ የሚገኙ ዜጎች ወደ ሀገር ቤት ለመመለስ ማነቆ ሆኗል ብለዋል። በከፍተኛ ጥንቃቄ ኢትዮጵያውያን ግን ወደ ሀገራቸው ለመመለስ በመንግስት በኩል ከፍተኛ ጥረት እየተደረገ መሆኑንም ማብራራታቸው ይታወሳል። አሸባሪው የውሃ ቡድን ከወንጀል ተጠያቂነት ነፃ ማድረግ የግጭቱን በሰላማዊ መንገድ ለመፍታት አያስችልም ሲሉ የውጭ ጉዳይ ሚኒስትር ዴታ አምባሳደር ሬድዋን ሁሴን ገለጹ። አምባሳደር ሬድዋን ሁሴን በኖርዌይ ምክትል የውጭ ጉዳይ ሚኒስትር ዶክተር ሄንሪክ ቱን የተመራው ልዑክ በጽህፈት ቤታቸው ተቀብለው አነጋግረዋል። በሀገራቱ የሁለትዮሽ ግንኙነትና በኢትዮጵያ ወቅታዊ ሁኔታ ላይ ያተኮረ ውይይት ማድረጋቸውንም ከውጭ ጉዳይ ሚኒስትር ያገኘው መረጃ ያመለክታል። አምባሳደር ሬድዋን በኢትዮጵያና ኖርዌይ መካከል ለረጅም ጊዜ ዘለቀውን ዲፕሎማሲያዊ ግንኙነትና ትብብር አድንቀው ኖርዌይ ኢትዮጵያ እየተገበረች ላለችው አረንጓዴ ኢኮኖሚ እና የተሃድሶ አጀንዳዎች ድጋፏን በማሳየቷ አመስግነዋል። ኖርዌይ ኢትዮጵያ በትግራይ ክልል የህግ ማስከበር እርምጃ እየወሰደች ባለችበት ወቅት ሰብአዊ መብት እንዳይጣስ ስታሳስብ እንደነበርና ሰብአዊ አቅርቦት ወደ ሰሜኑ የሀገራችን ክፍል እንዲደርስ ድምጽ ስታሰማ እንደነበር ማስታውሰዋል። አምባሳደር ሬድዋን የህዋ ቡድን ተፈጥሯዊ ባህሪና ግጭቱ የተካሄደበት ተጨባጭ ሁኔታ በመገንዘብ የተደረገ እንቅስቃሴ ቢኖር ኑሮ ግጭቱን በአጭር ጊዜ መቋጨት ይቻል ነበር ብለዋል። አክለውም ጸብጫጫሪው ባህሪ የተጠናወተው የህዋት ቡድን ባለው የስግብግብነትና የበላይ የመሆን አባዜ ተነሳስቶ በሰሜን እዝ ላይ ባደረሰው ጥቃት ግጭቱ መጀመሩን አንስተው ዓለም አቀፉ ማህበረሰብ ግን ይህን እውነታ ወደ ጎን በመተው ህዋትን ተጠቂ አድርጎ ለመሳል ረጅም ርቀት መጓዙን ገልጸዋል። መንግስትም በሀገሪቱ ዘላቂ ሰላም እንዲሰፍን ባለው ጽኑ ፍላጎት አዎንታዊ እርምጃ መውሰዱን ሚኒስትር ዴታው አንስተዋል። መንግስት እስረኞቹን መፍታቱና የአስቸኳይ ጊዜ አዋጅ ማንሳቱንም ሁሉን አቀፍ ብሔራዊ ምክክር ለማካሄድ ያለውን ቁርጠኝነት የሚያሳይ ነው ብለዋል። መንግስት ለሰላም ካለው ቁርጠኝነት የተነሳም ሰራዊቱ ወደ ትግራይ ክልል እንዳይገባ ማድረጉን፣ እንዲሁም የሰብአዊ እርዳታ አቅርቦት እንዲሳለጥ የተቻለውን ጥረት ሁሉ ማድረጉን ተናግረዋል። ምንም እንኳን በመንግስት በኩል የተለያየ አዎንታዊ እርምጃዎች እየተወሰደ ቢሆንም የህወሓት አሸባሪ ቡድን ግን በአፋር ክልል አዲስ ጥቃት በመክፈት የሰብአዊ እርዳታ አቅርቦት እንዲስተጓጎል ማድረጉን አስረድተዋል። አያይዘውም ግጭቱ እንዲቆም ከተፈለገ የቡድኑ ጸባጫሪነት የሚፈጽማቸውን የግፍ ተግባር በማያወላዳ ሁኔታ መኮነን እንደሚያስፈልግም ገልጸዋል። አድማጮች፣ አሁን ወደ ውጭ ዜና ስናልፍ ሩሲያ ትናንት በዩክሬን የጀመረችው ወታደራዊ ዘመቻ መቀጠሉ ተገለጸ። ዛሬ በሁለተኛ ቀኑ በዩክሬን ርዕሰ መዲና ኪየቭ ከባድ ፍንዳታዎች መሰማታቸው ነው የተነገረው። በከተማዋ ላይ የሩሲያ የፕላስቲክ ሚሳይል ጥቃት ሰንዝራለች ስትል ዩክሬን ከሳለች። በእስካሁኑ የግጭቱ ሂደት ሩሲያ የኒውክሌር ማዕከል የሆነችውን ቸርኖቤልን እና በኪየቭ አቅራቢያ የሚገኝ የአየር ኃይል ማዘዣን መያዟን ነው የተነገረው። ትናንትም 74 ወታደራዊ ተቋማት ማውደሟን ሞስኮ ገልጻ ነበር። በሌላ በኩል የዩክሬን ፕሬዚዳንት ቭላድሚር ዘለንስኪ ከሩሲያ ጋር በሀገራቸው ለመደራደር ዝግጁ መሆኗን ተናግረዋል። ምዕራባውያን ከጎናቸው መሆናቸው እንደነገሯቸው የገለጹት ቭላድሚር ዘለንስኪ ነገር ግን ኔቶም ሆነ ምዕራባውያን ተግባራዊ ድጋፍ ሊያደርጉላቸው አለመፍቀዳቸውን ገልጸዋል። በተመሳሳይ ከአውሮፓ ሀገራት ድጋፍ እንዲደረግላቸው የፈለጉት ፕሬዚዳንቱ ከ27 መሪዎች ጋር ቢወያዩም ሁሉም ፈርተው ምላሽ ሊሰጧቸው አለመቻላቸውን በመግለጫቸው አብራርተዋል። በመሆኑም ዩክሬን ገለልተኛ በሆነ መንገድ ከሩሲያ ጋር ለመነጋገር ዝግጁ መሆኗን ጠቁመው ይህን ለማድረግ የሶስተኛ ወገን ዋስትና እንደሚያስፈልግ በመግለጫቸው አንስተዋል። ዩክሬን የኔቶ አባል ለመሆን እንቅስቃሴ መጀመሯን ተከትሎ በሞስኮና ኪየቭ መካከል ውጥረት ተፈጥሯል። በተለይም ሩሲያ ለሁለት ተገንጣይ የዩክሬን ግዛቶች እውቅና መስጠቷን ችግሩ ይበልጥ አወሳስቦታል ነው የሚባለው።
ቻይና በውጭ ጉዳይ ሚኒስትሯ በኩል እንደገለጸችው ቤጂንግ ሩሲያ የምታነሳቸውን የደህንነት ስጋቶች ትረዳለች፣ በሌላ በኩል ደግሞ ለሁሉም ሀገር የግዛት ላላዊነት እውቅና ትሰጣለች። በመሆኑም ሁሉም ወገን ከቀዝቃዛ የዓለም ጦርነት አስተሳሰብ በመላቀቅ በድርድር ዘላቂ ለሆነ የአውሮፓ ሰላምና ጸጥታ መስራት እንደሚገባ ማመልከቷን ከቲአርቲ እና ሲጂቲን የተገኘው ዘገባ ይጠቁማል። የሩሲያ ኃይሎች የዩክሬን ዋና ከተማ ኬቭ መቆጣጠራቸውን ተከትሎ የዩክሬን መከላከያ ኃይል ማንኛውም ዜጋ እንዲዋጋ በትዊተር ገጹ ጥሪ አቅርቧል። የወታደሮቹ አዛዥ መግለጫ በዚህ ውጊያ የእድሜ ገደቦች የሉም ብሏል። ይህም ለአካለ መጠን ያልደረሱ ልጆችም ትግሉ እንዲቀላቀሉ ሊፈቅድ እንደሚችል ያሳያል ተብሏል። ነገር ግን የመከላከያ ሚኒስትሩ አሌክስ ሬዥኮቭ ባወጡት አዲስ መግለጫ የእድሜ ገደብ የለውም ሲባል እድሜያቸው ከ60 ዓመት በላይ የሆኑ የእድሜ ባለጸጎች እንዲሆንም ጠቁሟል። በዚህ መግለጫ ላይ እድሜያቸው ያልደረሰ ታዳጊዎች አይጠቅስም። ብዙዎች ባልመጣ ያሉት ቀን መጥቷል። ዓለም በአንድ እግሩ አቁማለች። ሀያሏ ምዕራባውያን የሚያደርጉት የጠፋቸው ይመስላል። ፑቲን እውን ያደረጉት ይሁን ሲሉ ብዙዎቹ ሲጠይቁ ነበር። ፑቲን አድርገውታል። የምዕራባውያን የማዕቀብዛቻ ወግድ ብለው ክተት ካወጁ ሁለተኛ ቀናቸው ነው። የሩሲያ ፕሬዚዳንት ቭላድሚር ፑቲን ወታደሮቻቸውን ወደ ዩክሬን ዘልቀው እንዲገቡ ቀጭን ትእዛዝ ያስተላለፉት ሐሙስ የካቲት 17 2014 ዓ.ም ነበር። ያለቃቸውን ትእዛዝ በተጠንቀቅ ሲጠብቁ የነበሩ እስከ አፍንጫቸው የታጠቁ የሩሲያ ወታደሮች ወደ ምስራቃዊቷ የዩክሬን ግዛት ዶንባስ ገስግሰዋል። አሜሪካ ማዕቀብ ጥያለው ብትልም አውሮፓውያን እኛ በቁም እያለን እንዴት ተደርጎ ብለው ቢፎክሩም ፑቲን ጆሮ ዳባ ልበስ ብለው በዘመቻቸው ቀጥለዋል። በቴሌቪዥን መስኮት ሚሊዮኖቹ በተከታተሉት ጠንከር ያለ ንግግራቸው በሩሲያ የሚደገፉ አማጽያን እየተፋለሙ ያሉ የዩክሬን ወታደሮች መሳሪያቸውን በሰላም አስቀምጠው ወደ ቤታቸው እንዲመለሱ አሳስበዋል። እኔ ዩክሬንን የመቆጣጠር እቅድ የለኝም፣ ይህ ጸረ ናዚ ህግ የማስከበር ዘመቻ ነው ሲሉ ተደምጠዋል ፑቲን። ነገር ግን አሁን አሉ ፑቲን፣ ነገር ግን ማንም ቢሆን ሩሲያ አደጋ ላይ የሚጥል ድርጊት ከፈጸመ እኔን አያርገኝ፣ ቅጣቱ የከፋ ይሆናል ሲሉም አስጠንቅቀዋል። በእኛ ጉዳይ እጁ ሊያስገባ የሚሞክር ካለ፣ አገራችን አደጋ ላይ ለመጣል ጉድጓድ የሚምስ ከተገኘ፣ ህዝባችን የሚገላምጥ ካየን የሩሲያ ምላሽ ፈጣን ተዘግኖ የማያልቅ ይሆናል። እውነቴን ነው። በህይወት ዘመናችሁ አይታችሁ የማታውቁት መከራ ይገጥማችኋል። የፑቲን ፍላጎት ምንድን ነው የሚለውን ደግሞ እንዲህ አቅርብላችኋለሁ። ፑቲን እኔ ዩክሬን መቆጣጠር አልሻም ቢሉም ዩክሬን ግን ይህ አልተዋጠላትም። የዩክሬን ውጭ ጉዳይ ሚኒስትር ዲሚትሮ ኩሌብ ሩሲያ ሀገራችን ላይ የጦርነት ነጋሪት ጎስማለች ይችላሉ። ሰላማዊ የሆኑ የዩክሬን ከተሞች ጥቃት እየደረሰባቸው ነው። ዩክሬን ራሷን ትከላከላለች። ዓለም ፑቲንን ሊያስቆመው ይገባል ሲሉ ትዊተር ገጻቸው ላይ ለጥፈዋል። ዓለም አቀፉ የመገናኛ ብዙሃን የዩክሬን ከተሞች በፍንዳታ እየተናጡ ነው ሲሉ ዘግበዋል። ዋና ከተማዋ ኬቭ በሚገኘው ቦሪስፒል አየር ማረፊያ አካባቢ ተኩስ እንደነበር የተነገረ ሲሆን የሩሲያ ወታደሮችም ወደ ከተማ ዳርቻ ተጠግተው የአሜሪካው ፕሬዚዳንት ጆ ባይደን እና አጋሮቻቸው ሩሲያን በማዕቀብ አጥለቅልቀዋታል። ባይደን ገና ምን አይታችሁ የሩሲያ ምጣኔ ሀብት ሽባ አድርገዋለሁ ሲሉም ዝተዋል። ፑቲን ቀድሞ የተዘጋጀበት ጦርነት ለማካሄድ ቆርጧል። ሰብአዊነትና ቁሳዊ ኪሳራው ከፍተኛ ነው። ዓለም ፑቲን ተጠያቂ ታደርጋለች ሲሉም ተደምጠዋል ፕሬዚዳንት ጆ ባይደን። ፑቲን ጦርነት ከማወጃቸው በፊት የዩክሬን ፕሬዚዳንት ቭላድሚር ዘለንስኪ ሩሲያ አውሮፓ ውስጥ ከፍተኛ ጦርነት ልትጀምር እንደምትችል በመግለጽ ሩሲያውያንን ይህን እንዲቃወሙ አሳስበው ነበር። ለመሆኑ ፑቲን ከዩክሬን ምንድን ነው የሚፈልጉት? ታላቋ ሩሲያ እውን የማድረግ ህልም ተስፋፊነት ወይስ ምን? የዚህ ጥያቄ መልስ እንደ ተጠያቂው ይሁ ይወስናል። የምዕራብ ሀገራት ተንታኞች የፑቲን ዋና ፍርሃት ዩክሬን መጥፎ የዲሞክራሲ ምሳሌ በመሆኗ ነው ይላሉ። ፑቲን ህዝባቸው የሚገዙበት የአስተዳደር ዘዬ ሰጥ ለጥ የሚባለው ነው። ኦሊጋሪክ የሚባሉት ቢሊዮነር የአገሬው ባለሀብቶች ከፑቲን ቃል ፍንክች አይሉም። ጎረቤት ዩክሬን ግን ከዚህ በተቃራኒው ነው። አንጻራዊ ነጻነት አለ፣ ሰፊ ዲሞክራሲ አለ። ይህ ቭላድሚር ፑቲንን የሚያስደሳቸው አይደለም የሚሉ አሉ። ከምዕራባውያን ጋር ብዙም የማይስማሙት ፑቲን ዩክሬን ለሀገራቸው ሰዎች መጥፎ ምሳሌ እንድትሆን አይፈልጉም። በዚህም ህዝባቸው ከዕለት አንድ ቀን ተነስቶ የዩክሬን ዲሞክራሲ አጉርሰን እንዳይላቸው ይፈራሉ። ፑቲን የኔቶ ስጋት ሁለተኛው የወረራ ንሽጣቸው የኔቶ ጡንቻ መፈርጠም ነው። ፑቲን በጣም የሚያበሳጫቸው የሰሜን አትላንቲክ ጦር ቃል ኪዳን አገሮች ኔቶ የሚባል የጦር ማህበር ነው። ይህ የወታደራዊ ቃል ኪዳን ድርጅት 12 የአውሮፓ ሀገራት ናቸው የመሰረቱት እና ፈረንሳይ፣ እንግሊዝ፣ ጀርመን፣ አሜሪካ አሉበት። አሁን 30 ደርሰዋል። ዩክሬን እዚህ ማህበር ውስጥ አስገቡኝ በሚል ማመልከቻ አስገባች። ኔቶ እሺ ትንሽ ታገሽን አላት።
ፑቲን ይህን ጊዜ ትዕግስታቸውን ተንጠፍጥፈው በንዴት ጦፉ። ምክንያቱም የኔቶ አባል የሆነ አገር ጫፍ ከተነካ 30 ሀገራት ለዚያች ሀገር አግዘው ሰራዊታቸውን ያሰልፋሉ፣ ወታደሮቻቸው አውዳሚ የጦር መሳሪያቸው ያሰፍራሉ። ፑቲን ኔቶዎቹን ተውኝ፣ ልኑርበት፣ ከምስራቅ አውሮፓ ራቁልኝ ያሉ ማንም አልሰማቸውም። አንጌላ ሜርክል ነበሩ የሚቀርቧቸው፣ እሳቸውም የሉም። ፑቲን ቁጣቸው የሚያበርድ ጠፋ። መለማመጥ የሚያበዙት ምዕራቦች ምናልባት ከቁብም አልቆጠሯቸውም ይሆናል። ፑቲን ይሄኔ ልኬና አሳያችኋለሁ ብሎ ተነሱ። ማንም አልለመናቸውም። በ21ኛው ክፍለ ዘመን በጠራራ ፀሐይ ሉዓላዊ ሀገርን ወረሩ ብሎ ማን ሊያምኑ ይችላል? ምዕራባውያን የመለማመጥ አባዜ ያለባቸው አፒዝመንት ፖሊሲ ይሉታል። የሁለተኛው የዓለም ጦርነት ጦስ ያመጣው ይኸው ልምምጥ ነበር ይባላል። ያን ጊዜ ሂትለር በቃህ ያሉት ቸርችል ነበሩ። አሜሪካና አውሮፓ ሀያል ሀገራት ቀኑን ባይለዩትም ፑቲን ዩክሬንን ሊወሩ እንደሆነ ሊያስጠነቅቁ ሳምንት ተቆጥረው በመጨረሻም ሐሙስ ዕለት እውን ሆነ። ለአሁን ከዩክሬን በስተቀር የሩሲያ ሰራዊት በጦርነት የገጠመው የለም። እስካሁን ምዕራባውያን ከባድ የሚባሉ ምጣኔ ሀብታዊ ቀባዎች ከመጣል ባሻገር ወታደሮቻቸውን አሰማርተው ዩክሬንን ለመከላከል አልሞከሩም። የዩክሬን ፕሬዚዳንትና ባለስልጣን አጋሮቻቸውን ችላ እንዳሏቸው በመግለጽ አጋራቸውን ራሳቸውን እንደሚከላከሉ እየገለጹ ነው። ጨምረውም ይህ የሩሲያ ወረራ ወዳጅና ጥላታችን የምንለይበት ነው እያሉ ነው። ዓለም ሕዝብ ደግሞ በቀጣይ ምን ሊከሰት እንደሚችል በስጋት ውስጥ ሆኖ እየጠበቀ ነው። ሩሲያ በዩናይትድ ኪንግደም አየር መንገዶች ላይ እገዳም ጥላለች። የሩሲያ ሲቪል አቪዬሽን ባለስልጣን የዩናይትድ ኪንግደም አየር መንገዶች አውሮፕላኖች በሩሲያ አየር ማረፊያዎች እንዳያርፉና የሀገሪቱን የአየር ክልል እንዳይጠቀሙ ከልክላለች። ዩክሬንን የስደተኞች ፖላንድ እየገቡ ነው። የሩሲያ ጥቃት ተከትሎ ከመኖሪያ ቀያቸው የተፈናቀሉ ዩክሬናውያን ጎረቤት አገር ፖላንድ ደርሰዋል። የሩሲያ ኃይሎች ወደ ኬም መግባታቸውን ባለስልጣናት ገልጸዋል። የዩክሬን መከላከያ ሚኒስቴር የጠላት ኃይል በከተማዋ ማዕከላዊ ክፍል ከሚገኘው የአገሪቱ ፓርላማ 9 ኪሎ ሜትር ርቃ በምትገኘው የኪቭ ክፍል እንዳሉ አመልክቷል። አድማጮች፣ የዩክሬንና የራሽያን ጉዳይ ጭምቅ ባለ ሀሳብ ሳቀርብላችሁ የሩሲያ ወታደሮች ወደ ዋና ከተማ ኬቭ ተቃርበዋል። ሩሲያ ላይ የሚጣለው ማዕቀብ ከሞስኮ ጥቃት ጋር የሚስተካከል ይሆናል። የፈረንሳዩ ፕሬዚዳንት ማክሮን እንደተናገሩት የዩክሬን ወታደር እና ደህንነት ተቋማት ጥቃት ተፈጸመባቸው ሲል የዩክሬን ፕሬዚዳንት ተናግረዋል። ዩክሬን ከሩሲያ ጋር ያላትን ዲፕሎማሲያዊ ግንኙነት በይፋ አቋረጠች። ኔቶ የአባል ሀገራት ደህንነት አረጋግጣለሁ አለ። ኢስቶኒያ ለዩክሬን ያላትን ድጋፍ ገለጸች። ስለ ወረራው እስካሁን ድረስ የማውቀውን እንደዚህ ነግራችኋለሁ። ዩክሬን የሲቪል በረራዎችን አቋርጣለች። በሩሲያ የቦምብ ጥቃት የስምንት ሰዎች ሕይወት ማለፉንም ዩክሬን አስታውቃለች። በርካታ ስፍራዎች ጥቃቶች እየተፈጸመባቸው ነው። ሩሲያ እጅግ ጥብቅ ማዕቀብ ይጠብቃታል። አሜሪካ፣ ዩኬ፣ ተመድና ኔቶ ሩሲያንም ኮነኑ። ሩሲያ ላይ ከባድ ማዕቀብ እንዲጣል ዩክሬን ጠየቀች። የኬቭ ነዋሪዎች እየሸሹ ነው። ሩሲያ ስለምን ጦሯን ወደ ዩክሬን ለማዝመት ፈለገች? ፑቲንስ ለፍላጎታቸው ምንድን ነው? የሩሲያን ጥቃት መክፈት ተከትሎ የነዳጅ ዋጋ በከፍተኛ ሁኔታ እያሻቀበ ነው። ዩክሬን የሩሲያን አውሮፕላኖች መታ መጣሏን አስታወቀች። የዩክሬን ፕሬዚዳንት ራሳችን እንከላከልን ሲሉ ሩሲያን አስጠነቀቁ። ፕሬዚዳንት ፑቲን በዩክሬን ላይ ወታደራዊ ዘመቻ እንዲካሄድ ትእዛዝ ሰጡ። ሩሲያው ዩክሬንን መውረድ ጀምራለች ያሉት ባይደን ሞስኮ ላይ ማዕቀብ ጣሉ። የዩክሬንና የራሻ ጉዳይ ይህን ይመስላል። አድማጮች፣ ሌላም የተጠናቀረ በድምፅ የተቀናበረ ዜና አለን፣ እንደሚከተለው አቀርበዋለሁኝ። ከክላሲካሉ በኋላ ይጠብቁኝ። ከቀጣዩ ቪዲዮ በኋላ ዜናው ያበቃል ማለት ነው። ስለነበረን ቆይታ እያመሰገንኩ በሌላ ዜና ዘገባ እንገናኛለን። አብሬያቸው የነበርኩ መብራቱ አስፋው ነኝ። መልካም ጊዜ።
ዩክሬን የሩሲያ አካል እንዳልነበርሽ አሁን ማንንም ሊወስድሽ አይችልም። የማንንም ተለጣፊ አይደለሽም። አትሆኝም አይነት ነው የሞስኮ ባለስልጣናት መዝሙር። የቭላድሚር ፑቲን ዛቻ፣ የወራት ፍጥጫ፣ የቃላት ጦርነት፣ የ18-1 ግጥሚያ። ዛሬ ለአውሮፓ የጨለማ ቀን ነው አሉ አንድ የአውሮፓ ህብረት ባለስልጣን። ከሁለተኛው ዓለም ጦርነት ወዲህ በታሪክ ከተመዘገበው የእልቂት ዘመን 30 ሀገሮች ከመቶ ሚሊዮን ሰራዊታቸው ጋር የተሳተፉበት ናዚ ፖላንድን በመውረሩ የተጀመረውና ለስድስት ዓመታት ዘልቆ 1945 ላይ ከተቋጨው ሁለተኛው የዓለም ጦርነት ወዲህ ሩሲያ በአየር በባህርና በምድር በዩክሬን ላይ ልዩ ወታደራዊ ዘመቻ ከፍታለች። ክሬምሊን ዘመሙ የዩክሬን የቀድሞ ፕሬዝዳንት ቪክቶር ዩኒኮቪች አውሮፓ ህብረትን ገሸሽ አድርገው ከሞስኮ ጋር ሲያብሩ፣ እንዲያም ሲል የዩክሬን አውሮፓ ማህበር ስምምነትን ውድቅ ሲያደርጉ የጠበቃቸው የተቃውሞ አብዮት ነበር። 2014 ላይ ሩሲያ በምላሹ የክሪሚያን ባህረ ሰላጤ በመቆጣጠር በዩክሬን ምስራቃዊ ክፍል ለሚንቀሳቀሱ ጽንፈኛ ቡድኖች ድጋፍ ሰጥታለች በማለት ምዕራባውያን ሲወቅሷት ቆይተዋል። ሞስኮ ግን ወቀሳውን አትቀበልም። እንደውም አሜሪካና ሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ለዩክሬን ጦር መሳሪያ ታቀርባላችሁ፣ የጋራ ወታደራዊ ልምምድ ሳይቀር ታደርጋላችሁ ስትል በተራዋ ወቀሳ ስታቀርብ ነበር። በተለይ ደግሞ ፕሬዝዳንት ቭላድሚር ፑቲን የዩክሬን ወደ ኔቶ የመቀላቀል ፍላጎት የማይሞከርና ቀይ መስመር ስለመሆኑ ደጋግመው ተናግረውታል። ከሩሲያ ድንበር አይደለም ኔቶ ከመላው ምስራቅ አውሮፓ ይውጣ የሚለው የሞስኮ አቋም ለበርካታ ጊዜ ተስተጋብቷል። ከዚህ አኳያም ሩሲያ በዩክሬን ዙሪያ ለምታነሳቸው ጉዳዮች ምዕራባውያን ተጨባጭ ዋስትና እንዲሰጧት ስትጠይቅ ነበር። የቃል ሳይሆን በሕግ የተደገፈ ዋስትና። ዩክሬን 30 አባል ሀገራትን ካቀፈው ኔቶ ጋር ባትቀላቀልም እንደ አንድ አጋር መታየቱ አልቀረም። አባል ለመሆን ደግሞ ሙስናን የመሳሰሉ ስር የሰደዱ ችግሮቿን በቅድሚያ ታጠራ ዘንድ የግድ ብሏታል። ያም ሆኖ የኔቶ አጋር ሀገሮች ሩሲያም ዩክሬንን በምድር ከወረረች ተጨማሪ ኃይልና ሌሎች ወታደራዊ ቁሳቁሶች ለኪየቭ እንደሚያቀርቡ ቃል ሲገቡ፣ በሌላ በኩል በሁለቱ ሀገሮች መካከል ውጥረቱ እንዲረግብ ዲፕሎማሲያዊ ጥረት ሲካሄድ ቆይቷል። ከአሜሪካም እስከ አውሮፓ በሩሲያ ላይ የሚጎርፈው ዛቻና ማስጠንቀቂያ እንዳለ ሆኖ የተፈራው የተገመተው ሁሉ ግን ዛሬ እውን ሆኖ ሩሲያና ዩክሬን ወደ ይፋዊ ጦርነት ተሸጋግረዋል። ምዕራባውያን እንደ ቀድሞ ሁሉ አሁንም ከማስጠንቀቂያ ባለፈ በጦርነቱ የተሳተፈ የውጭ ሀገር ስለመሆኑ እስካሁን የተባለ የለም። አሜሪካም ሆነች ኔቶ የ69 ዓመቱ የሩሲያ ፕሬዝዳንት ጦርነቱን እንዲያቆሙ ከመጠየቅ ባለፈ ወታደሮቻቸውን አላሰማሩም። ሞስኮም ብትሆን የውጭ ሀገራት ጣልቃ ከገቡ ምላሽ ይሰጣሉ በማለት አስጠንቅቃለች። አምስት የሚደርሱ የዩክሬን ከተሞችን የሸፈነው የሩሲያ ጥቃት በዋነኛነት በወታደራዊ ተቋማትና በአየር መቃወሚያ ጣቢያዎች ላይ ያነጣጠረ ነው ብሏል አንድ የሞስኮ ቴሌቪዥን። ፕሬዝዳንት ፑቲንም ይህንኑ አረጋግጠዋል። የዘመቻው ዓላማ ዩክሬንን ወታደራዊ አቅም ማዳከም መሆኑን ያስቸኳይ ጊዜ የደነገጉት የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ሕዝባቸው በሩሲያ ኃይል ላይ ነፍጥ እንዲያነሳ ጥሪ አቅርበዋል። መንግሥት ለውጊያ ዝግጁ ለሆነ ዜጋ ጦር መሳሪያ ለማከፋፈል ዝግጁ መሆኑን ጨምር። ምላሹ ግን ሌላ ነው ይላሉ ዘገቦች። ዋና ከተማ ኪየቭን ጨምሮ በሺዎች የሚቆጠሩ ዩክሬናውያን ከተማ ለቀው እየወጡ መሆናቸው ይነገራል። ከፍተኛ የትራፊክ መጨናነቅ፣ ምግብ ለመግዛት ከባንክ ገንዘብ ለማውጣት ሰልፍና ግርግር። የዩክሬኑ ፕሬዝዳንት ቀጠሉ፣ የዓለም መሪዎች የመከላከያ ድጋፍ እንዲሰጡና የሀገሪቱን የአየር ክልል ከሩሲያ ወረራ እንዲከላከሉ ጠይቀዋል ነው የተባለው። ከመላው ዓለም የሚሰማው የተቃውሞ ድምፅ ከመንግሥታቱ ድርጅት ሲጀምር ዋና ጸሐፊ ጉቴሬዝ ለሩሲያው ፕሬዝዳንት የተማጽኖ አይነት መልእክት አስተላልፈዋል። እባክዎ በሰብአዊነት ስም ይዤዎታለሁ፣ ሰራዊቶን ወደ ኋላ ይመልሱና ጦርነቱ ይቁም የሚል መልእክት። ፕሬዝዳንት ጆ ባይደን አሜሪካና አጋሮቿ በተቀናጀ መልኩ ምላሽ እንደሚሰጡና ለሚደርሰው ጉዳት ሁሉ ተጠያቂዋ ሩሲያ ብቻ ናት ብለዋል። ሌላዋ ሀያል ሀገር ቻይና በበኩሏ ጦርነት መፍትሄ ያመጣል ብላ እንደማታምን በመግለጽ ተፋላሚ ወገኖች ውጥረት እንዲያረግሙ ነው የጠየቀችው። ብሪታንያ፣
ፈረንሳይ፣ ኔቶ፣ የአውሮፓ ህብረትና የአውሮፓ ኮሚሽን ሩሲያን በማውገዝ ሰፊ ማዕቀብ እንዲጣልባት ግፊት እያደረጉ ነው። ዩክሬንም ብትሆን ሩሲያ ከዓለም የገንዘብ ዝውውር ስርዓት እንድትወጣ የሚያደርግ ማዕቀብ በአስቸኳይ ተፈጻሚ እንዲሆንባት እየወተወተች ስለመሆኑ ይነገራል። ከ200 በላይ ሀገራት ከታቀፉበት የባንክ ምንዛሪ ስርዓት እንድትወገድ፣ ይህ ተፈጻሚ ከሆነ ደግሞ ሩሲያ ከነዳጅና ጋዝ ሽያጭ የምታገኘውን የውጭ ምንዛሪ ፍሰት በማዘግየት የፋይናንስ እንቅስቃሴዋን ያናጋል ነው የተባለው። አሜሪካ በ2012 በተመሳሳይ ኢራንን ከገንዘብ ዝውውር ተጠቃሚነት እንድትወጣ በማድረጓ ቴሄራን ከነዳጅ ሽያጭ ማግኘት ከነበረባት የውጭ ምንዛሪ ግማሽ ያህሉን እንዳጣች ይነገራል። ለነገሩ የማዕቀቡ ተጽዕኖ ዞሮ ዞሮ ለመላው ዓለም መትረፉ አይቀርም ይላሉ ተንታኞች። ካሁን እንኳን በዓለም ገበያ የነዳጅ ዋጋ ሽቅብ ስለመውጣቱ ላብነት ያነሳሉ። የት እንደሚደርስ አይታወቅም።